ከቡራዮ ከተማ የተውጣጡ ወጣቶችና ባገዳዎች የመስቀል በዓልን ከጋሞ ሽማግሌዎች ጋር ለማክበርና ምስጋና ለማቅረብ ወደ አርባ ምንጭ ጉዞ እንደሚያደርጉ የከተማው አስተዳደር አስታወቀ። የከተማው ከንቲባ አቶ ሰለሞን ፈየን በሰጡት መግለጫ ጉዞው የሁለቱን ሕዝቦች ማህበራዊ ትስስር ለማጎልበት ያለመ ነው ብለዋል። እና የቡራዮ ከተማ የሀገር ሽማግሌዎችና አባገዳዎች በጋራ ሆነን በጋሞ ጎፋ ዘንድ የሚታወቀውን የመስቀል በዓልን በጋራ ለማክበር ልኡካን ቡድን ከነገ ጀምሮ ወደ ጋሞ ጎፋ ዞን እንደሚያቀና ነው። እዛም ደርሶ ሰሞኑን በተፈጠረው ሁኔታ ብቻ ሳይሆን በተለያዩ ጉዳዮችን በጋራ መክረው የተለያዩ ውሳኔዎችን ግንኙነቶችን አጠናክሮ እንደሚመለስ ይጠበቃል። በዓሉን ከማክበርና ምስጋና ከማቅረብ ባለፈ ከጋሞ ሽማግሌዎች ጋር ምክክር ለማድረግ በሀገሪቱ ሰላምና ፍቅር ዘላቂ የሚሆንበትን መንገድ ለመወያየት እንዲሁም ማህበራዊ መስተጋብሩ እንዲቀጥል አስተዋጽኦ ለማድረግ መሆኑን የከተማዋ ከንቲባ አቶ ሰለሞን ፈያ አስታውቀዋል። የጋሞ አባቶችና የሀገር ሽማግሌዎች ላሳዩን ፍቅርና አንድነት ለማመስገን ነው። እንደ ኦሮሚያ ወጣቶችና የሀገር ሽማግሌዎች አባገዳዮች ለማመስገን ነው። ሁለተኛ የኦሮሞና የጋሞ ህዝቦች የቆየ ታሪካዊ አንድነትና ማህበራዊ መስተጋብሩ ይበልጥ ተጠናክሮ እንዲቀጥል አስተዋጽኦን ለማድረግ ነው። ሶስተኛ ሰሞኑን በአዲስ አበባና በቡራዮ ከተማ የተከሰቱ አረመኔያዊ ድርጊቶችን የሁሉ ህብረተሰብ ድርጊት አለመሆኑና ሁሉንም ሰው የማይፈጽም መሆኑን እንደማይወክል መሆኑን ለማስታወቅና የድርጊቱ ተሳታፊዎች ማን እንደሆኑ በደንብ እንዲጋለጥ የማድረግ ስራ ነው። እንደ ሪፖርተራችን ሜሮን በረዳ ዘገባ በጉዞውም ከ50 እስከ 60 የሚደርሱ የክልል ወጣቶችና 3 አባገዳዎች ተሳታፊ ሆናል።